አልፎ አልፎ ስኳር አለብህ። እኔ ግን ካንተ ላይ ሁለት አይነ በሽታ ሲመጣኝ ዘመኑ ይፈአ ደም ግፊት። ታዲያ ስኳር ብቻ ብለህ ለምን ደም ግፊት እንደበክ ይነቀል? አሜን። እህ በርከም ነው ይሰበር፣ ለዘላለም ይሰበር። እስቲ ይሰበር በሉ፣ ይሰበር። ደም ግፊትና ስኳር በሽታ ተሰማለህ፣ በጌታ በኢየሱስ ስም ከውስጡ የቀለጠ ይሁን። ለመሰላችሁ እዛ ጋር ሆኜ ተሰቃይቶ ስላየሁት ከኋላ ሰው ይሁን ከላው ላይ ይነሳ። መንፈስ ቅዱስ የታገር ነው የምንኖረው? ካናዳ። ከካናዳ ነው የመጣው? ከካናዳ ነው የመጣው። ብዙ ጊዜ ምን አገልግሎት ራይን ጨምድዶ ይዟል ሰይጣን። ያስ ለክ ነው ያ አገልጋይ ነው። አገልጋይ ነው ግን ታይዘ ነው ማይ ዛሬ ፈታ። አሜን። ለሱ ብቻ ለጸልይ አሜን ብለው ሰድ። አሜን። ይኸውላችሁ እግዚአብሔር ሲናገር የሆነ ቦታ ላይ ግቡ። ራይ ተጨምድዶ ያለው እውነት ነው። ታይዘ ነው ማይ እውነት ነው። እግዚአብሔር ሰዎች ያው በትላንትና ማንነት ያቋል አይደል? ከዚህ ስትሄድ ተቀይረ። አሜን። ያመነ አሜን ይበለኝ። አንተ ባንተ ምክንያት ብዙ ሰው አልፏል። ልክ ነው። ብዙ ሰው ሄዷል። ዛሬ አንተ ታልፋለህ። አሜን። ይሁንለት። ቸርቻላንተ እዚህ ቤተክርስቲያን ለመምጣት ከካናዳ ከመጣው አንድ ወር በላይ ነው። እግሬን ይዘኛል። ካናዳ ውስጥ ሆኜ ዩቲዩብ የሷን አገልግሎት አያለውና በጣም ይገርመኛል። እኔ ሱዳን ሀገር ለረጅም ጊዜ ነው ያገለገልኩትና ይስሐቅ ኃይላብ የሚባል አገልጋይ ከዩኤን በር ከፍቶለት ወደ አሜሪካ ዋሽንግተን ዲሲ ፓስተር ዳንኤል መኮንን ያለበት ቸርች ተጋብዞ የመጀመሪያ የሱ አይነት መንፈሳዊ ይሁት አሁን እዚህ ቤት ውስጥ ነው። እዚህ ለመምጣት ግን ከአንድ ወር በላይ እግሬን ይዞኛል እና እህቴ ስታገለግል ለእግዚአብሔር ክብር ይሁን የነገርኩት ነበረ። ሰው ነው ይዞኝ የመጣ አንተ ጋር ነው የመጣው። እና ዛሬ ነገሩ ተፈታ። እና አጭርና ግልጽ አሁን በተሰወረ ሚስጥር ምን ሆኜ ነው ትላለህ? በጣም ብዙ ነገር ተይዟል። የዚህ ሰው ነገር እዚህ በዛሬ ተፈታ። ይፈታ ዛሬ። አሁን አንተም አሜን ብለህ ስትገባ እቤት የተፈታ ነገር ታገኛለህ። አሜን። ስለዚህ ይኸውልህ 20 አመት አልክ ዝም በላ። አሁን እኔ ልንገርህ 20 አመት አይደለም የ32 አመት ታሪክ ተቀየረ። አሜን አሜን። እግዚአብሔር ዛሬ ታሪኩን ቀየረ። አሜን። ይቀየርለት። የታስከው በሟርት ነው። የሰዎች ሟርት ይዘውታል። አፈረሰና ይዘዋል። ያገልጋይ ሟርት ይዘዋል። ይገልበጥ። እነሱ ነው ዋና። እውነት ነው። አባጠስኩታ። ይበጠስ። የታስከው በሟርት ተበጠሰ። ለታምበይ አሜን በልና ውሰድ። እስቲ ጮና ፈርሷል በላ እንዴ! ፈርሷል። አገልጋይ ሆነው በዚህ ሰው ላይ ቃል አውጥተው እንዲጠፋ ተሽመድ ብሎ እንዲቀመጥ ያደረጉትን እግዚአብሔር ዛሬ በጠሰ። አሜን። ብድግ በልና ጨብጭብ እስቲ ለኢየሱስ። አራት ሰው አምስት ሰው ይው ካንተ ጋር ሲሻገር ያለው። አሜን። እዚህ ተሻግሮ አልበሉት። ተሻገረ። አሜን። ያመነ አሜን ይበለኝ። አሜን። የተበላሸ ነገር ጌታ ዛሬ አስተካክሎ ጨርሷል። አሜን። ሲሄድ አሁን ወደ ካናዳ ሌላ ሰው ነው የሚሆነው። አሜን። በዓለም ያለ ይስማ፣ ሟርተኞች ይስሙ። አሜን። የሚነግርህ ጠላት ይስማ። አሜን። አንተ ጥሩ ያረክላቸው ዞሮ ሟርተዋል። ልክ ነው። ዛሬ ደግሞ ይሄን ሟርት ጌታ በል። አሜን። የተደረገብህ ፈርሷል በሉት። አጠገባ የተደረገብህ ፈርሷል። ስንት ልጆች አሉ? ሶስት ልጆች አሉኝ። አንዷ አሁን ነርስ ነች ካናዳ ውስጥ። ሶስት ልጅ? አዎ። ባለቤቴ ነች? ባለቤቴ ያለችው ካናዳ ነው። ያለችው ካናዳ? አዎ። አብራችሁ? አብረን አይደለንም ያለ ነው። ሶስት ልጆች አብረው አሉ? አዎ። ከማን ጋር ነው መጸለይ? ያው ለረጅም ጊዜ ያው ብቻዬን ነው። ያው የሰውና የሰይጣን አንድ ላይ እንትን ብለው ህይወቴን ባጠቃላይ በቃ ዛሬ ምርኮ ተመለሰ። አሜን።
ዞር በሉና ምርኮ ተመልሷል በሉ። ምርኮ ተመልሷል። ለዚህ ሰው ማለፍ ይሁንለት። ይሁንለት። ሰላም ይብዛለት። ምርኮ ይመለስ። በሄደበት ሁሉ ይጨብጥ። አሜን። በሄደበት ሁሉ ይጨብጥ። አሜን። ይሄደ ሰው ይከናወን። ይሁንለት። ለዘላለም ማታ ጀምሮ አቀለጥኩ። አሜን። ይቅለጥ። 1 2 3 4 5 6 7 እ እሺ በጠራራ ፀሐይ ከነቴራ ለብሶ መተኛት በማይተኝበት ቦታ ሜዳ ለአሸዋ ለየተኛ ሰው ብዙዎችም ወደ ክርስቶስ ቦታ አምጥቷል፣ ወደ ህይወት አምጥቷል። ብዙዎች ካናዳ አሜሪካ አገልጋዮች ዛሬ ተራው ኢየሱስ ልጆቹ ነገር ግን ባለቤቱ ከባድ የበቀል እሳት ያለባት ነብይ ነች። ከሷ ተለይቶ ነው ያለው። ከልጆቹ ተለይቶ ነው ያለው። ካናዳ ይሁን እንጂ ሌላ ስቴት ነው ያለው። ከሚያለቅስላቸው ጸልይላቸው። ከትዳሩ ምርኮውም ቤቱም ልጆቹ ይመለስ። አንድ ላይ እንድኖር ሰርጉጆቻችን እግዚአብሔር ምሕረት እንድረደው በዛው ቢጠቀለልለት። እሬት ሱ እንደዚህ እየተናገረ ይሄ ሰው እንዲሞት አዋጅ ወጥቶበታል። የሞት አዋጅ ተገልብጧል። አሜን። ዘርጉጆቻችሁ እንደዚህ አይነት የወንጌል አርበኛ የሆኑ ሰዎችን የተበቀለ መንፈስ ይመታ። አሜን። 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 አመሰግናለሁ። ሚስቴን ተወዳታለህ? ወዳታለሁ። እውል ዋና አንኳሩ ነገር ነው ቁልፉ ነው ተጠው ዛሬ። አሜን። ቤቴ ልጆች ለምን አንድ እንዳልሆናችሁ ልንገር። አንድ ሆነ ችግር አለ። ሰማኝ። ያቋጠሩ እንዲፈታልኝ ነው ፈልገው። እኔ በቃ ኦይ እንዳታወራ። እኔ ስላየሁት ይመታዋል ኢየሱስ። አሜን። ላንተ ችግዳ ችግሩ መንስኤው ምንጩ ዛሬ ይደርቃል። አሜን። ይድረቅ። ረጅም ጊዜ ሆኗል አንተን የሚታገል ቻሌንጅ የሚያረግህ መርገም አለ። ገባህ? ያ መርገም አለ። ይሄ መርገም ደግሞ ባለቤት አትፈልገው፣ አንተም አትፈልገው፣ ግን ተጣብቆብህ ነው ያለው። አንተ ላይ ተጣብቆ ነው ያለው። ስለዚህ ዛሬ ይሰበር፣ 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 ይሰበር። ይኸውላችሁ አሁን የእግዚአብሔር ሰው ሲናገር ባለቤቱ ነብይ ነች አለ፣ ልጆች አሉት አለ። ከጊዜ በኋላ ወደ አንተ የመጣ ትዳርህ ከአንተ ጋር እንዳይቀጥል የሚያደርግ መርገም አለ፣ ተሰብሯል። አሜን። ትመሰክራለህ? ትመሰክራለህ። ትወዳታለህ? ትወዳታለህ። ይቅርታ ትጠይቃታለህ? ይኸውልህ አሁን ይሄ ነገር ውስጥህ ተቀምጧል። አዝነሃል። በጣም አዝኛለሁ። በግሌ ጸልያለሁ። አሁን ይኸውልህ ከአቅሜ በላይ ሆኗል። አዝነ ያ ነገር ሆኖ ከቤቱ ተባሮ እሱ አዝኖ ነው ያለው። በቃ ልክ ነህ፣ አግኝተዋል። ብቻህን ነው ያለው። ብቻህን ተከራይተህ? ተከራይቼ። ስለዚህ ዛሬ ፍታት፣ ፍታት። ጊዮን ላይ እሺ ከልብ ይነቀል። ኦሬዲ እንደ አሁን ያውላችሁ ሰውን እንኳን ቢገል ጌታ እኮ ለኛ ሞቶልናል። የእግዚአብሔር ሰው ፍታት ሲላት ምህረት አርግላት። ታስለ ተዳረን ፍታ አይደለም ያ ሁላችሁም እንድትሰሙ። ግን ከልቡ ያዘውን ይፍታ። አማርኛ ላስተካክለው እስቲ። ፍታ በሉት አንዴ። ተዳሩን አይደለም ይፈታው፣ ትዳሬን አይደለም። እዚህ ውስጥ የቋጠርከውን ቋጠሮ ፍታው። ያስ በጣም የሚገርማችሁ እዚህ ቦታ ላይ ግመዘን ማጥቻለሁ። በዛ ዓለም ጌታን በመዘበጣ ያከለከልኩት በቃ ተራ ሰውዬ በቃ እየሰራለሁ ገባለሁ ወጣለሁ። ልንገራችሁ ዛሬ እሱ ከልቡ ይቅር ቢላት ነገር ሁሉ ይከፋፈታል። አሜን። አዝነህ ነው ማይ ወጣ ባዝያለሁ። ወጣ ባዝ ስለ አሳየኸኝ አይደል? ውስጥ ደግሞ አቁሮ ቆስሏል። ግን ይሄ ሰው አሁን ከልቡ ውስጥ ሚስቱን ይቅር ይበላል። አሜን። የልጆች እናለች ተበድላል አይደል? ኃይል አጣው በቃ አቃት። አንድ ነገር እናገር። እኔ እዚህ ሀገር እዚህ አዲስ አበባ መጥቼ ከወር በላይ ይፈጀብኝ እግሮች የሁሉ ታዝነው። እግዚአብሔር ይባርከው። በመጨረሻ ስሙኝ ምን ሳንነጋገር እዚህ ወስዳለሁ ሲለኝ አንድ ነገር ብቻ ይሁ። እኔ አሁን ሰምታችኋል፣ የሆነውን የተደረገውን ነገር ሁሉ ሰምታችኋል። ግን አንድ ጸሎት እንጸልይ። አልሞቱም አይደል? አልሞቱም አይደል? ሰው እኮ በእንዲህ አይነት ታሪክም እኮ ይሞታል። ሳይነጋለት እንዲህም ቆሞ የማውራት እድል ሳያገኝ የደረሰበት ነገር ሰውን እኮ ያጠፋዋል። እንደገና ይኸው ቆሞ እንደዚህም ሆንኩ ግን አቅም አጣው አይደል ያሉት። ሰማይ አሁን አቅም ይሁናቸው።
የእግዚአብሔር ስም ጌታ ምስክሬ እንዳይመጣ እንደወረ ከለከለው ሰይጣን የዚህን ወንድማችን ታሪክ እንደሚቀየር ያጣ ዛሬ እኔ ጸልያለሁ ዝም ብዬ አይደለም ያስመሰው I'm going to go to the house. በትንሽ ነገር ግን እንደዚህ ቆስለህ ወድቀህ ልብህ እንደዚህ እስከሚሆን ድረስ ያደረገ ጠላ ዛሬ ባፍቲሞ ይደፋ። አሜን። ናው ደሌ አሁን እጃችሁን ዘርጉ። የእግዚአብሔር መልአክ ወደ ካናዳ ምድር ሂድ። የሚስቱን ልብ ነካ። የልጆቹን ልብ ነካ። አሜን። ይኸውላችሁ አሁን ናው ደሌ እጃችሁን ዘርጉ። ተቋጥሮ ያለውን የካናዳ ችግር በሙሉ የሚፈታ ነው። አሁን አንተ የምትናገረው ነገር እጃችሁን ዘርጉ። ናው ደሊ እግዚአብሔር እጃችሁን ዘርጉ። ይፈታ። አሁን እኔ ይው የተጠመጠመበት አሮጌ ገመድ ከላው ላይ ሲበጠስ አይቻለሁ። አሜን። ከዚህ ቀን ጀምሮ በናዝሬቱ በኢየሱስ ስም ከልቡ ላይ ያለ ሐዘን ይነሳ። የሐዘን ድባብ ይነቀል። አሜን። መርከም ይሰበር። አሜን። ሞት የፈረሰ ይሁን። አሜን። እግዚአብሔር እንደገና ይሄን ያቆማል። አሜን። አሜን። ሴት ልጆች አሉ? አዎ፣ አንድ ሴት ልጅ አለችኝ። የካናዳ ውስጥ ነርስ ነች። አሁን አግብታ አንድ ወንድ ልጅ ወልዳለች። ልጆቼን እግዚአብሔር ባርኳቸዋል። እጃችሁን ዘርጉ። ጸልያለሁ የእግዚአብሔር ሰው ዛሬ ነገር ይፈታል። አሜን። እግዚአብሔር አባት ለወንጌላዊ ለእግዚአብሔር ሰው ዛሬ መፈታት ይሁን። አሜን። ቁስሉ ይዳን። አሜን። ከልቡ ቦጭቅ ያነሳውት። አሜን። ዘክቶ ይዟል መንገድህን። ሰው አያዝንም? ያዝናል። ከባድ ነው፣ አደጋ አለው፣ በጣም አደገኛ ነው። ግን ዛሬ በኢየሱስ ስም እንደ እግዚአብሔር ሰው ከልቡ ላይ ያለውን ሐዘን ንቅ ያነሳውት። አሜን። በኢየሱስ ስም አነሳውት። አሜን። አሁን ምልክቱን በይወጡ። አሜን። ተነሰ እግዚአብሔር ሰው አጨብጭቦ እስቲ። እስቲ አሁን ትፈታታለ? እንትን ይቅር ትላለ? ይቅር ላለ አጨብጭቦ። እጃችሁን ከፋል። በጣም ነው ሞድ። በጣም እግዚአብሔር ይባርክ። እንደገና መርቆ በሰባት ጥፊ መለስ። አሜን። ሪስፔክት አርጎ ለእግዚአብሔር መንፈስ በቃ ይቅርላታለሁ። እቺ ቀን ለሱ ለየት ያለች ቀን። አሜን። እቺ ነች ያንተ ጉዞ። ዛሬ ካንተ ጋር በልብህ ከልብህ በቃ በደሉን ሳትጸጸቱን ሳይሰማ የሆነብህ ነገር ሁሉ እያለ ይቅር ማለት ከቻልክ ዛሬ ይሄ ሰው ነገ መጥቶ ይመሰክራል። ነገር ተቀየረ። አቀዋለሁ። እንደዚህ አይነቱን ስሜት አቀዋለሁ። እኔ አቀዋለሁ። ከባድ ነው፣ ከባድ ነው። የእግዚአብሔርም ሰዎች እሱ ያገለግላቸው ሚስቱም ልጆቹ በቃ ልቡ እስኪ ደማ ድረስ ያደረጉትን ይቅር ማለት ይከብዳል። ግን እሱ ያስተማረው ወንጌል ስለሚበልጥ ይቅር ይላል። አሜን። እንደው የእግዚአብሔር ሰው እጅህን አንሳ እስቲ። ሚስት ማን ነው ስሟ? ብዙነሽ። አንቺ ብዙነሽ? አንቺ ብዙነሽ። የልጆቼ እናት? የልጆቼ እናት። ከዛሬ ቀን ጀምሮ? ከዛሬ ቀን ጀምሮ። እስከ ዛሬ ድረስ? እስከ ዛሬ ድረስ። በልቤ ያስኩብሽን? በልቤ ያስኩብሽን። በደል? በደል። ይቅር ብዬሻለሁ? ይቅር ብዬሻለሁ። ልጆቼን? ልጆቼን። ይቅር ብያለሁ? ይቅር ብያለሁ። አጨብጭቡ ለጌታ። ዘርጉ እጆቻችሁን። እግዚአብሔር በጠላቶቹ ፊት እንደ ቀስት ይወርውረው። አሜን። ቀስት ካንድ ቦታ እንደ ወደ ሌላ ቦታ እንደሚወረወር መስመሩ የተከፈተ ይሁን። አሜን። ይሄ ሰው እንደገና ይቁም። ይቁም። የደስታ መንፈስ በላው ላይ አሁን ይለቀቅ። አሜን። ሰላም ይብዛለት። ይብዛለት። እንቅፋቱ ከፊቱ ይነሳ። ይነሳ። አዲስ መንገድ ይሄዳል። ይሁንለት።
ደስተኛ ነው? አዎ ችግር እዚህ ቦታ እንደሚፈታ ከአመታት በፊት ነው ማቀ ከአመታት በፊት ታቅ ነበር እዚህ ቦታ እንደሚፈታ ይሄ ችግር ቢያንስ ከ11 አመት በላይ አርጎ በላይ ሆኗል እኔ እና እሷ ከተላየን ከ11 አመት በላይ እቺ ጸሎት አሁን ሄዳ ካናዳ ስራ ሰርታለች ሃሌሉያ አጨብጭባችሁ ለኢየሱስ ክብር ስጡ ያላችሁ ይዤ የቆምኩት ቅባት ከሆነ ይዤ ጎምኩት ጌታን ከሆነ እነዚህ ነው እኔን ከጠራኝ ከመድረ በዳ ከቀባኝ ይሄ ሰው እንደገና ይቁ እንደገና ሌላ ሰው ሆኖ ተቀየረ አሜን ታሪኩ ተቀየረ ያው በጠሉ በገፉ ፊት በመዋረቱ ፊት ሞትን በፈለጉ ፊት እግዚአብሔር ያከብራል ይሄ ይሄ ሰው ይሁንልህ ስራቱን በኢየሱስ ስም በጣጥሽዋለሁ አጨብጭቡ ለጌታ ሞገስ እጅና በሄደበት መከናወን አጨብጭባችሁ ቁጭ በሉ።